الحمد لله الكريم المنان على ما هدانا للإسلام وارشدنا للإيمان وأنزل هذا القرآن الكريم بالبرهان وأرسل لنا أفضل الرسل بأفصح اللسان وله الحمد والشكر على هذه النعم العظيمة والآلاء الجسيمة والصلاة والسلام على خير خلق الله وخاتم رسول الله الذي قال مجتمعكم في بيت من بيوت الله يتلون كتاب الله ويتدارسونه وينهم إلا نزلت عليهم السكينه وغشيتهم الرحمه وحفتهم الملائكه وذكرهم الله فيمن عنده وعلى آله وصحبه ومن اهتدى بهدي وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سوره البقره ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون فلنبدأ من هنا أعوذ بالله من الشيطان الرجيم "ولا تأكلوا أموالكم بينكم بالباطل وتدلوا بها وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم". لتأكلوا فريقا من أموال الناس بالإثم وأنتم تعلمون يسألونك عن الأهلة قل هي مواقيت للناس والحج وليس البر بان تاتوا البيوت من ظهورها ولكن البر من اتقى واتوا البيوت من ابوابها واتقوا الله لعلكم تفلحون وقاتلوا في سبيل الله الذين يقاتلونكم ولا تعتدوا إن الله لا يحب المعتدين. واقتلوهم حيث ثقفتموهم وأخرجوهم من حيث أخرجوكم والفتنة أشد من القتل. ولا تقاتلوهم عند المسجد الحرام حتى يقاتلوكم فيه فان قاتلوكم فاقتلوهم كذلك جزاء الكافرين فإن انتهوا فإن الله غفور رحيم وقاتلوهم حتى لا تكون فتنة ويكون الدين لله فإن انتهوا فلا عدوان إلا على الظالمين. الشهر الحرام بالشهر الحرام والحرمات قصاص فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم واتقوا الله واعلموا ان الله مع المتقين. وأنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين وأتموا الحج والعمرة لله فإن أحسرتم فما استيسر من الهدي ولا تحلقوا رؤوسكم حتى يبلغ الهدي محله فمن كان منكم مريضا او به اذى من راسه ففديه من صيام او صدقه او نسك فإذا أمنتم فمن تمتع بالعمرة إلى الحج فما استيسر من الهدي فمن لم يجد فصيام ثلاثة أيام في الحج وسبعة إذا رجعتم تلك عشرة كاملة. ذلك لمن لم يكن اهله حاضر المسجد الحرام واتقوا الله واعلموا ان الله شديد العقاب. طيب ولا تاكلوا اموالكم بينكم بالباطل وتدلوا بها الى الحكام. ባለፈው ስለ ጾም ነበረ ያነሳው እንግዲህ የሱረቱ ልበቀራ ሙሂማት ልእስላም የዲን ዋና መሰረታዊ አንኳር ጉዳዮችን ትዳስሳለች በመግቢያው ላይ አለዚና ዩቂሙነ ሰላተ ወይማ ረዘቅናሁም ዩንፊቁን ሲል ያው ከኢማን ቀጥሎ አሀማል አርካን ኢቃሙ እና ኢታኡ ዘካት እንደሆነ ጠቁሞን ነበር ማለት ነው ከዛ እንደገና ባለፈው ስለ ጾም አስቶ ነበር ኩቲባ በሚለው ማለት ነው ከጾም ጋር አያይዞ ይህችን አያት በጣልቃ ካስገባ በኋላ ቀጥሎ ደግሞ ስለ ሀጅ ይቀጥላል እና ጾም ላይ ሰዎች እንግዲህ መብላት መጠጣት ያው ልማዳቸውና ፍላጎታቸው ነው እንደሚታወቀው ከራሳቸውን ከመውደድ የተነሳ ለመብላትና ለመጠጣት ላቸው ካላቸው በማንኛውም ጊዜ ሊገደቡ እንደማይፈልጉ ነው ግን አላህ ለፈተና ሲል የምትወዱትን ና መጠጥ እንዲሁም መገናኘት ለእኔ ብላችሁ ማቆም አለባችሁ በተወሰነ ጊዜ ቢያንስ በአመት አንድ ወር ያህል ትጾሙብልኝ አዝዣለሁኝ ብሎ ነበር ይሄ ራሱ ትልቅ ምትሀን ነው ማለት ነው ይህንን እንግዲህ ሙእሚኖች ተቀብለው በኢማናቸው መሰረት አውንታዊ መልስ በመስጠት መብላት መጠጣት እያማራቸው የስራቡና ሲጠሙ መዋላቸው የኢማናቸው ማረጋገጫ ነው ማለት ነው ይህን ልምምድ ካደረጉ በኋላ ለአለኩም ተጠቁን እንዳለው ጾም መድረሰ ተጠቁዋ ነው አላህን የመፍራት መለማመጃ ጣቢያ ነው ማለት ነው በመሆኑም ከእሱ ጋር ምናላ አያይዞ ወላተእኩሎ አምዋለኩም በይነኩም ቢልባጢሊ አሁን እንግዲህ ከእኔ ትእዛዝ ተነስታችሁ የኔም ፍቃድ ለማክበር ብላችሁ የምትወዱትን ጣፋጭ ምግባችሁን አቋርጣችሁ ለራብ ና ለጥማት ተጋለጣችሁ ይሄ እኔን ፈርታችሁ ከሆነ በሌላም ጊዜ እንደዝሁን ያልፈቀድኩትና ያልወደድኩትን ምግብ ማቆም እኮ ይጠበቅባችኋል አላያይዞ ማለት ነው ለምሳሌ ገንዘቦቻችሁን በመካከላችሁ ባለ ሙዓመላ ህጋዊ ባልሆነ መንገድ መብላትም ማስበላትም የለባችሁም እንግዲህ ሰዎች በተለያየ መንገድ ነው ገንዘብ የሚያገኙት እንደሚታወቀው በመስረቅ በመቀማት በማጭባርወር በመክዳት በማታለል እንዲሁም ጉቦ በመስጠት ሪባ ከመሳሰሉ ነገሮች የተለያዩ ገንዘቦችን ያገኛሉ እኒህን ሁሉ ያካትታል ወላ ተእኩሎ አሟለኩም በይነኩም ቢልባጢል ገንዘቦቻቸውን በመካከላችሁ ህገወጥ በሆነ በከንቱ መንገድ አትብሉ የሚለው ሙሐረማት የሆኑትን ሙዓመላዎች ሁሉ በሙሉ ያካትታል ማለት ነው እና የረስህን ንጹህ ገንዘብህን በሀላል ከስበህ ያፈራሃውን በረመዷን ቀን እንዲያት በላብ እየስከለክልህ ትእዛዜን ተቀብለህ እንዳከበርክ ሁሉ በማንኛውም ጊዜ ደግሞ ጭራሽ የማልወደውንና የማልፈቅደውን ነገር የሰውን ገንዘብ ያላግባብ እንዳትበሉ እንግዲህ ሀላሉን ገንዘብ ለአላህ ብለህ መብላትን የምትቆጠብ ከሆን ሀራም የሆነውን ጭራሽ መብላት አይጠበቅብህም ማለቱ ነው ይሄ በጣም ስልታዊ የሆነ አነጋገር ማለት ነው ረመዷን የጾምከው የትራብክ የጠጠማህ ያለፍከው ወርሙሉ እኔን ፈርተህ ነው የገዛ ገንዘብህ ነበር በመሰረቱ ገንዘቡ አላል ነበረ ማለት ነው ግን በሌላ ጊዜ በባጢል የሚሰበሰቡ ገንዘቦችን ህገወጥ በሆነ መንገድ የምታገኟቸውን ገንዘቦችም እኔን ፈርታችሁ ከመብላት መቆጠብና መራቅ አለባችሁ ይህ ሲሆን ነው ትክክለኛ ኢማናችሁ የሚረጋገጠው ይላል ማለት ነው እና ቅድም እንዳልኩት እንግዲህ በአጠቃላይ ይር በሆነ መንገድ የሚገኙ ገንዘቦችን ሁሉ በሙሉ መጠቀም እንደማይፈቀር ነው ማለት ነው ወላ የሚለው ባራ ቀጥታ መብላት የሰው ልጅ ዋና አላማውና ፍላጎቱ ስለሆነ እንጂ የማይበሉ እቃዎችን ቢሆን ያላግባ መውሰድ አይፈቀድም ማለት ነው ምክንያቱም ከመናፊዑ ሁሉ የበለጠውና በጣም የሚያጓጓው የሚበላ ነገር ስለሆነ የተገኘው ነገር ሁሉ ዝሮ ዙሮ ወደ ምግብነት ነው የሚለወጠው እና መልበስም ቢሆን ማጌጥም ቢሆን መሳሪያዎች መሳሪያዎችም ቢሆኑ እቃዎችም ቢሆኑ በባጢል መንገድ ገቢ ካደራካቸው እንደ በላሃቸው ይቆጠራል ማለት ነው ና የሚበላውን ብቻ ነው እንጂ ከዛ ውጭ ያለውን ንብረት በወስድ ግደለም እንዳትል ማለት ነው ወቱዱሩ ቢሃ ኢለልሑካም እንደገና ደግሞ በቀጥታ መብላት ብቻ ሳይሆን በተዘዋዋሪ መንገድ የሚበሉ ማሉ ይላል እሱንም ጭምር ያካትታል ለምሳሌ ካላቸው ወደ ዳኞች ወይም ወደ ባለስልጣናት ገንዘቦችን አትወሩሩ ይላል ለምን ሊተእኩሉ ፈሪቀ ምን አምዋል በዛ ለዳኞች በወረወራችሁት ገንዘብ አንጻር የሌሎቹን ሰዎች ገንዘብ ልትበሉበት አልማችሁ? የምታወጡትም ገንዘብ እንደዙ ከክልክሉ ይቆጠራል ይላል ማለት ምንድ ነው ሪሽዋ ጉቦ ማለት ነው ሰዎች እንግዲህ በአንድ ነገር ይጣላሉ ያ የተጣሉ ሰዎች እኔያቸንፍን ያቸንፍ ብለው ዳኛ ላይ ክስ ይመሰርቱና ይከራከራሉ ማለት ነው በሚከራከሩ ጊዜ ካለው ስግብግብነት በመነሳት ይሄ ዳኛ በነፃ ሀቄን አይፈርድልኝም ወይም ደግሞ ልፈልገው ያገኘውትን ገንዘብ አይሰጠኝም የሚል ስጋት ሲሰማው በጥቅም ሊያታልለው ይሞክራል ማለት ነው ያው የሚተባበሩ ከሆነን የሙለታውን አላጠፋም የሚል መስመር ይዘረጋል ማለት ነው ይህ ማለት ነው በእጃዙር መብላትህ መብላት ነው አሁንም ነው መብላትም ማስበላትም ነው ይሄ ምክንያቱም አንተም የማይገባህን ገንዘብ በጎባ አታለህ ለአንተ እንዲያደርግልህ ነው እሱም ደግሞ ያችን ነገር ለጥቅም ሊያገኝባት ነው በተንኮን ላይ መመሳጠርና ማሴር ነው የዋዎች እንግዲህ ምንም የማያውቁ ሀቁ የኔ ነው ትክክለኛ መረጃለኝ እያሉ ዝም ብለው ሲንጓጉ ውስጡን ነገሩ ያልቃል ማለት ነው ይህም ሌላው ና አደገኛ ሙዓመላ ነው ና ገንዘቦቻችሁን በማስረጃ አረጋግጣችሁ ማገኘት ወይም ማጣት እንጂ በጥቅም አታላችሁና ዳኞች እንደልላችሁም ብታስበሉ ያም ወላተኩሉ በሚለው ውስጥ እንደሚካተት አትርሱ ይላል ማለት ነው እንዳሁም ይሄ በጣም አደገኛው ነው ማለት ነው ምክንያቱም ዳኞች የግል ጥቅም በዳኝነት ስራቸው ታገኙ ፍትህን ሊያከብሩ አይችሉም ሁልጊዜ ለሰጣቸውና ላገለገላቸው ነው እንትን የሚሉት ያነ በአገር ላይ ጭራሽ ፍትህ ይጠፋል ማለት ነው አለው ይፈረድለታል እጁ ያጠረ ያው ይቀርበታል ማለት ነው ይሄ ከሆነ ደግሞ አልባ ይሆናል ሙጅተማው አልባ ከሆነ ደግሞ አገር ጠፋ አዳላ ከተለ አገር ላይ ዙልም ነው የሚሰፍነው ዙልም ተመጣ ደግሞ አላህ Subhanahu Wa Ta'ala እንላህ ላይዲ القوم ዛሊሞችን በማንኛው መንገድ አይቀናቸው እና አጅለና አጅላ በዱንያም በአኺራም አደገኛ ሁኔታ ነው የሚመጣው ማለት ነው ስለዚህ ገንዘቦቻችሁን በመካከላችሁ በውሸት ወይም በህገወትና አግባብ ባልሆነ መንገድ አትብሉም አታስበሉም ከነዛ ለምሳሌ ወቱዱሉ ቢሃ ማለት ወቱእቱሃ አው ተድፈዑ አልአምዋለ ጦሪቅ ሪሽዋ በዳኝነት ስራ ላይ የተጠመዱትን ዳኞች አቅጣጫ ለማሳት በገንዘብ በማታለል እንደዚህ ካረጉልኝ እንዲህ የምል ነገር እንዳትሰሩ ይላል ሊተእኩሉ ፈሪቀን ምን አምዋል ናሲ ቢልኢስም በዛ በምትሰጡት ህገ ወጥ መገንዘብ አንጻር ሁለታ ባለ ሁለታ ሁናችሁ በዳኞቹ ለእናንተ የማይገባቸውን ገንዘብ እንዲፈርድሏችሁ ለማድረግ ና አቅጣጫ ለማስቀየስ ይህን ማድረግ አይገባቸውም በላቸው ይላል እና ቢልኢስሚ የሚለው ቀይድ በወንጀል መንገድ ይላል ይቺ ቢልኢስም የምትለው ቀይድ በሀቅ ከሆነ መስጠት የሚቻል መሆኑን ይጠቁማል ብለዋልል ማለት እና ሌላ አማራጅ ከጠፋ ለምሳሌ አንተ ገንዘብህን አንድ ሰው ያላግባብ ሊወስድብህ ይሞክራል በሚሞክር ጊዜ በቀጥታ ብትከራከር ወይም ደሞ የአካል ምስክር ብታቀርብ ዳኛው ግን በጥቅም ስለተያዘ እንደሚፈርድብህ ታቃለህ ማለት ነው ያነ አንተ ያን ሐቅህን ላለማስወሰድ አንተም ልትከራከር ትችላለህ ያኛው ያንተን አስፈርዶ ሊወስድ ነው አንተ ግን ለማስቀረት ነው መቶ ነበረ የተካሳችሁበት መቶ ሺውን ከፈረደብህ ባዶ እጅህን ሊያስቀርህ ነው ማለት ነው ስለዚህ ጨርሸ ከማጣው አስር ሺ ሰጠወት ብለህ ዘጠናውን ብታገኝ ትችላለህ ባዶል ሀቅን አገኘ ማለት ነው እንግዲህ ሌላ አማራጭ ከጠፋ ማለት ነው አማራጩ ከተገኘ ተገኘ ሌላ አማራጅ ከተገኘ በማንኛውም መንገድ እኔ ሀቄን አላስነካም ብለህን ያ ጥሩ ነው ለእነሱም ደርስ ትሰጣቸዋለ ማለት ነው ሌላ ስልት ብትቀይስ ግን አማራጩ ከጠፋ አይንህ እያየ ሙሉ ገንዘብህን ተሚወስድብህ የተወሰነ ቆንጥረ ሰታ አምስት ሺ አስር የተረፈውን ለማገኘት ከቻልክ ያንተ ጨርሰ ሀቅህን ላለማጣት ስትል ነው ተገደህ ነው ማለት ነው እሱ ግን ጭራሽ የማይገባውን ሊወስድ ነው የሚሰጠው በዚህ መልክ ከሆነ ሌላ አማራጭ በሚጠፋ ጊዜ ይፈቀዳል ማለትን ይጠቁማል ማለት ነው ይህ እንግዲህ ጊዜያዊና ግላዊ መፍት ነው በመሰረቱ ግን ጉበኝነት ካለ አንድ ሙጅተማ ላይ ያ ሙጅተማ ለአደጋ የተጋለጠ ነው ይህን እንደ መፍት ተደርጎ ልያዝ አይገባውም እና በአጋጣሚ እንደዚህ ታጋጠመው አንድ ግለሰብ አማራጭ ከጠፋ ለማለት ያህል እንጂ እኔም ለመከላከል እሱም ለማስወሰድ ሁልጊዜ በዝሁን እንቀትል የምንል ከሆነ ደግሞ ይሄም ተቀባይነት አይኖረውም ማለት ነው ወአንቱም ተዕለሙን እናንተ ይህ ገንዘብ የማይገባችሁ መሆኑን እያወቃችሁ በኖርማል አካሃድ ቢከድ ይሄ ገንዘብ አላገኘውም ሀቂ አይደለም በቂ መረጃ የለኝም ብሎ ያመነ ሰው ነው ወደ ውስልትና ወደ ጉቦ የሚሄደው ማለት ነው እርግጠኛ ይሄ በቂ መረጃ አለኝ በምንም መልኩ ሊቀማኝ አይችልም ታለ ግን ወደ ጉቦ መሄዳ ያስፈልግም መጀመሪያው እና ሰጠሃለሁ ብሎ የሚመሳጠረው ሰው ብዙ ጊዜ የማይገባው ነገር እንዲፈረድለት ለማድረግ ነው አቅጣጫ ለማስቀየስ ያን ነገር ግን ካላደረገ እንደማይፈርድለት ያቃል ማለት ነው ስለዚህ በአጠቃላይ ጉቦ ሚንከባኢር ዙኑብ ነው የታወቀ ነው ሙጅማ አለይህ ነው እና በጉቦ የማይገባውን ማስፈረድ በጣም አደጋ ሙጅተመዕን ራሱ በላይ የሚያመጣ ነገር ነው ማለት ነው ፍትህን የሚያወድም ነገር ነው ስለዚህ በዚህ መልክ ሰዎች የማይገባቸውን ገንዘብ በቀጣም ሆነ በተዘዋሪ መብላት የለባቸውም እናንተ እያወቃችሁ አለ እያወቃችሁ ሲል ምናልባት ሳያውቅ መስሎት በሹብሃ የሆነ ከሆነ ያ ደግሞ ምናልባትም ደልሙች ሙጅተሂዱ ባለ ውስጥ ሊገባ እንደሚችል ይጠቁማል ማለት ነው ሰዎች ግን ብዙ ጊዜ ጉቦ የሚሰጡበት ነገር እያወቁት ነው ይህን ነገር ካላደረኩኝ አይሳካም ብለው ነው እንጂ የሚያደርጉት በስተት የሚሰጥ ሰው የለም ለት ነው እርግጠኛ ጭንቀት ወይም ፍርሃት ሲሰማው ነው ይህን ነገር በዚህ መንገድ ካላደርኩ በስተቀር አላገኘውም ሲል ይሁን ግደለም ብሎ ያደርገዋል አንዳንዱ ግን ዝም ብሎ በአጋጣሚ ሳያስበው ሊያደርገው ይችላል ማለት ነው ማለት ምንድ ነው ዳኞችን በማንኛውም መልኩ በጥቅም ማስለመድ አይፈቀድም ምክንያቱም ዳኛ መንግስት ቀጥሮታል ደሞወዝ አለው ሊያገለግል ፍትህ ሊያስከብር ነው የተቀመጠው ሌሎች ሰው የጣልቃ ገብተው ገንዘብ ሊሰጡት አይገባም ማለት ነው ያው ወንጀል ለማሰራት ካልሆነ በስተቀር አንዳንዶቹ ግን በጓደኝነት ለምሳሌ ጓደኛ ነው ጎረቤት ነው ታቀዋለ ዳኛውን አንተም ቀድያ የለህም ቀድያ እሱ ጋራ የሚያገናኝህ ነገር የለም ማንኛውም ጓደኛህ እንደምትጋብዘው ልትጋብዘው ችላለ ማለት ነው ግን ምናልባት በምትጋብዘው ጊዜ አንድ ቀን አንድ ጉዳይ ቢያጋጥመኝ የዛ ጊዜ ይረዳኛል የሚል አስበ ከሆነ ይሄም ራሱ ያ ነው እንተዋወቅ ማለት ነው እና ማለት ነው ስለዚህ አንቱም ተዕለሙን ማለት በቀጥታ ይችን ነገር ለማስፈጸም አልማችሁ እንዳታደርጓት ግን በጓደኝነት በጉርብትና ዝም ብላ አገኘው ማንም ጓደኛ ምሳ እንደሚጋበዝ ወይም ደግሞ እንጫወት ሻይ ቡና እንደሚባለው ይሄ ስልጣኑ ባይኖረውም ልታደርገው የሚችለው አዲ ነገር ከሆነ ልታደርገው ትችላለህ ማለት ነው ግን ከአንድ ጉዳይ ጋር አዛም ወይም ገና ክሱን ባት መሰርትም ልትከስ አስበህ ይህን ሰው ልተዋወቀው ብለህ ከሆነ ይችም ሌላ ጉዳይ ናት ነው የሚለው ማለት ነው እና እንግዲህ አሁን ቀደም ሲል ስለ ጾም ነው የተነሳው ማለት ነው ጾምን ለምንድን ነው ሰው የሚራበውና የሚጠማው የአላህን ሪቷ ለማገኘትና ካላህ ቁጣ ለመዳን ነው ይሄ ከሆነ ደግሞ በሌላም ጊዜ ከአላህ ሪዷ ጋር የሚያገናኙ ነገሮችን ሁልጊዜ ልትጠነቀቅባቸው ይገባል ከአላህ ጋር የሚያቀያይ ነገሮችም ልትርቃቸው ይገባል በጾም ጊዜ የገዛ ንብረትህን ሐላል ገንዘብህን መብላት መጠጣት ተከልክሏል ብለህ የምታከብር ከሆነ በሌላ ጊዜ ደግሞ የሰዎችን ገንዘብ ሀላል የማይሆንልህን ዳኞች ጋር እየተመሳተርክ መብላትና ማስበላት እሱ ደግሞ በጣም የከፋ ወንጀል መሆኑን አውቀ ይህንንም ለአላህ ብለህ መተው ይጣበቅባል ነው የሚለው ማለት ነው ከዛ ቀጥሎ ወደ ቀጣው ርዕስ ለመሸጋገር ይሳሉነ አሂላ ስለ ለጋ ጨረቃዎችም ይጠይቁሃል ይላል አሂላ ማለት ገና ወሩ በሚብት ጊዜ መጀመሪያ ያው መስላ ስንጥር ሁና የምትታየው የጨረቃ ክብ አሂላ ይባላል አንዷ ሂላል ይባላል ላይ ሲበዙ ያው በየወሩ የሚወጡት ራሳቸውን እንደቻሉ ተደርጎ ጀምዕ ተደረግና አሂላ ተባሉ ማለት ነው እና ጨረቃ ሁልጊዜም ክቧ ሙሉ ነው እንደሚታወቀው ማለት ነው ግን እሷ የራሷ የሆነ ብርሃን የላትም ብርሃኑን የምትቀዳው ከፀሐይ ነው ከፀሐይ ጋራ እንደዚህ በሙቃበላ በፊት ለፊት በምትያይበ ጊዜ ከሷ የፀሐይ ብርሃን ያገኘው ክፍል ይደምቃል ማለት ነው የፀሐይ ብርሃን ጋራ ያልተገናኘው ደግሞ ይደበዛል እንደገል ማለት ነው እና አሻአውን ተዛ ነው የምትከስበው በዚህ መልክ እንግዲህ አላ ስብን ወተላ ኒዛሙን ሲያስቀምጥላቸው ፀሐይና ጨረቃ ሁልጊዜ ቀስ በቀስ ሙቃበላ እንደሚሆኑና እንደሚለያዩ አድርጎ ነው የፈጠረው ማለት ነው በጉዟቸው ላይ እንግዲህ ወሩ መጨረሻ አካባቢ በሚሆን ጊዜ አቅጣጫቸው እየተራራቀ ይሄድና ሙሉ በሙሉ ሙቃበላ ማድረጉ እየቀነሰ እየቀነሰ ቀን በቀን ሂዶ በመጨረሻ ጥፍር ስንጣሬ የምታህለው ብቻ ፀሐይ ጋራ ትገናኛለች ማለት ነው ሌላው ግን ጎዲን ስለሄደ ብርሃን አያገኝም በዛ ምክንያት ወሩ የመባቻ ላይ በጣም ትንሽ ስንጥር ትታያለች አንዳንድ ጊዜም በጣም ተመድከማ የተነሳ ሳትታይም ትቀራለች ማለት ነው ይሄ ታዳ ጨረቃ የሚባል ነገር ከፀሐይ ጋራ በሚገናዘብበት ጊዜ ባህሪው ፍጹም የተለየ ሆነ ማለት ነው ፀሐይ ሁልጊዜም በምስራቅ ጧጧት ሙሉ ሁና ተወጣለች ባለ መልኳ ትቀጥላለች ወደ ምዕራብ ዙራ ነገም መልሳ ትመጣለች ጨረቃ ግን በየጊዜው ቀን በቀን የማደግና የማነስ ባህሪ ይፈራረቅበታል ለምንድ ነው የሚል ጥያቄ እንደሚያነሱ ነው እና ይሄ ጥያቄ በመሰረቱ አላስፈላጊ ሊሆን ይችላል ግን ነቲጃው ውጤቱና ጥቅሙ ምንድነው ነው ብትሉ ለሱ መልስ ልሰጣችሁ ይችላለሁ በሚል ነው አሁን የሚጀምረው አሁን ቀጣውን በሚከተለው እንመለስበት በታለ ላሁ ሰለም